باولوس عندما يناجر بأمنتاتنا بأمنتاتشو تقبل الله شو يلال يه بأمنتنا نجاروتش منوري راسو تامراتنا منوري بهوت منوري تامراتنا الناتي قلواتال دمغفي اتي شبارقواتال انين قطتا جوروي لأي قلب قلمك وقلالو سلا اتشنم ونعاتو انين بكيتا كنيابي اتشنم اتشنم مارو تالي تنساو قوكو ياقومي ماننو يرجعي ماننو زاري يميهونو نجار بنني سوست عد سوست نجاروتشو نامي يمجمريو تبارك الله شو I am a man. I am a man. يتشام مزاره خاله يوزدال يتادلسه هو زاره زي متاو عند صلي لي فلقالو انا زاره تبالي بيتي گا سمت اراسو استي تفتنا بلاញ្ញالي عند فتاك علاوت علني القول زاره تفتحال علي امين القول گومبسالنا بجوري منالي يالتاسبه بركات بيتي يگبال علي ثوستنيو تگداروتوچاچو يكبلال ايه بچا مسلاچو مگابي 8 عرب قن 400 قطر صلوت عل نبره ልጆች ከተይቷል እኔና ባለቤቴ እሷ በቀኝ እኔ በዚህ በኩል ቁጭ ብለን ይያየን ምን ይላል ፕሮፌት ያስተማረ የስንት የሰበተ ትንቢት እየተናገረ እንዳለ አንድ ሴት አይሻለሁ ከባልሽ ጋር ልትጣሊ ድግምት የተደረገብሽ ከኔ በስተቀኝ ነው ቁጭ ያልሽው እዛ ካለሽበት ከሶፋ በስተ ከኔ በስተግራ ነው ቁጭ ያልሽው ካለሽበት ቤት ደግሞ በስተቀኝ ነው ቁጭ ያልሽው ከኔ ቀኝ ነው ቁጭ ያለችው በፕሮፌት ደግሞ በግራ ነው ቁጭ ያለችው ሶፋውን ተናገረና የለበሰችውን ልብስ አይናገርም በቃ አንዴ እኮ ከተለቆሰ መሄድ ብቻ እኮ ነው ካንተ ቢጠበቀው ማመን ብቻ ነው እንዴ ምን ያስፈራል በቃ ቃል ከወጣ ዝም ብለ መሄድ ነው በቃ ውለት መጣለ ነይ ውጭ ግራ ትክለን እየተማረ ምን ያስፈራታና ትክለስ ጌታን ቀበላል ነው አለች ምን ቢወጣ ደስ ይላችኋል እሱ መጥቷል ያኛው አጣራው ያው እንትንቱ መተትኗ ድግምትኗ አይወጣው ድግምት ሄደ በቃ ያው ከኔ ጋር የሚያካጫት ድግም ሄደ በቃ እዛ ጋር ተመጥቶ ነበር ሩብ ጉዳይ ቀርቶ ይነካ ነካረገና በቃ ሰውየውም ቀለለለት ቃል ወጥቶበት ስለነበር ሰውየውም ቀለለለት አንተ ድግምት ሲለው አቤት ብሎ ሪ ብሎ ጮሆ ወጣና ሄደ ቤቴ ተፈታ በቃ ቤቴ ተፈታ እግዚአብሔር አምላክ ከቤቱ የጠራው ሰው ነው ዛሬ መጣው እግዚአብሔር አምላክ ሊሰማ የፈለገ ሰው ነው የመጣው ዛሬ ሊሻገር የፈለገ ሰው ነው የመጣው የሚያሻገር ማን ነው ዛሬ እኮ ዮርዳኖስ ይከፈል ነው ይሄው ዛሬ ዮርዳኖስ ይከፈል ነው መሻገር ሊሆን ነው ይሄን አምላክ ለልል ብሎ ማያመሰግን አይደረግለትም ቤተሰቦቻችን ይሄው ያኖሩን በቀበሌ ቤት ወንድሞች ያሉት በቀበሌ ቤት እኔም የቀበሌ ቤት ፈርሶ ኮንደምኔም ተሰጥቶኝ ያለው አሁን ግን በእንደዛ አልቀጥልም አሁን ከዚህ በኋላ በእንደዛ አልቀጥልም ምክንያቱም ብትሉኝ ይሄውላችሁ የፕሮፊት ደረሰ ቅባት አስፈጻሚ ቅባት ነው ለዚህ ነው አሜን የምትለው አስፈጻየው የሚያስፈጽም ቅባት ነው እኔ 1000 ጊዜ ነው 1000 ጊዜ ብዙ ጊዜ ትንቢት ተነግሮኛል በጣም ብዙ ጊዜ ተመሳሳይ አንዱ ከአዲስ አበባ አንዱ ከሐዋሳ አንዱ ከሌላ ቦታ መጥቶ ተመሳሳይ ትንቢት ይነግሩኛል መቼ ነው የሚፈጸመው አሁን ይፈጸማል My face and your face is joining together